የብልጽግና ፓርቲ የመጀመሪያው ጠቅላላ ጉባኤን መጀመርን ተከትሎ በተለያዩ ሀገራት የሚገኙ የፓርቲ ተወካዮች በመክፈቻው ስነ ላይ ተገኝተው ለፓርቲው ያላቸውን መልካም ምኞትና ከኢትዮጵያ ጋር ስላላቸው የጋራ ትብብር ተናግረዋል የዩጋንዳን ናሽናል ሬዚስታንስ ሙቭመንት ፓርቲን ወክለው ንግግር ያደረጉት ሳይመን ፔተር ሁለቱ ሀገሮች በተለያዩ ሁነቶች በጋራ በርካታ ስራዎችን ሲያከናውኑ መቆየታቸውን አንስተው በተለይም ከብልጽግና ፓርቲ መሮሽ ጋር የጋራ የሚያደ ጋቸው ተግባራት ስለመኖሩ አንስተዋል በህገ መንግስትና በህዝቦች እውነት ውስጥ ጠንካራ የሚባሉ ተግባራት አሉ የመጀመሪያው ፓንአፍሪካኒዝም ነው ሁለተኛው የሀገር ፍቅር ስሜት ሶስተኛው ዲሞክራሲ ሲሆን አራተኛው ደግሞ የህዝብ ማህበራዊና ኢኮኖሚያዊ ለውጥ ነው ከእነዚህ መነሻነት ከብልጽግና ፓርቲ ጋር እንመሳሰላለን ሁለታችንም ይህን መሰረት አድርገን እየሰራ እንገኛለን ስለዚህ የጋራ ሴቶች ስላሉን ኩራት ይሰማናል በቀጣይም ከእናንተ ጎን ለመቆም ዝግጁ ነን አፍሪካውያን አንድ በመሆናችን ጠንክረን ልንታይ ይገባል ያሉት ሳይመን ይህም በቀጣይ በተግባር ሊታይ እንደሚገባው አንስተዋል ከደቡብ አፍሪካ የመጡት የአፍሪካ ብሔራዊ ኮንግረስን የወከሉት አምባሳደር ፕሮፌሰር ኢክማን ጃክባይ እኛ ከኢትዮጵያውያን የተሻሉ ነገሮችን ማግኘት ችለናል ብለዋል በቀጣይም ከፓርቲው ጋር በጋራ እንደሚሰሩ በመናገር የአፍሪካ ብሔራዊ ኮንግረስ በልጽግና ፓርቲ የተሳካና ውጤታማ ውይይት እንዲኖረው ይመኛል እኛ ከኢትዮጵያ በርካታ ምሳሌ ሊሆኑ የሚችሉ ነገሮችን አግኝተናል በተለይ ጠቅላይ ሚኒስትር ሴቶችን ወደ መሪነት ያመጡበት ሂደት አንዱ ነው ሌላው ኢትዮጵያውያን በይቻላል ስሜት ትልቁን የህዳሴ ግድብ እውን እንዲሆን ማድረጋቸው ነው በተለይ ኢትዮጵያውያን ሲያካሄዱት በቆዩት የበቃ ዘመቻ ትክክለኛውን የኢትዮጵያን ገጽታ ማሳወቅ ችለዋል ስለዚህ እኛም በተለያዩ ጉዳዮች ዙሪያ ከእናንተ ጋር ልንሰራ ዝግጁ ነን የታሪካዊቷን ሀገር ፓርቲ የሆነው ብልጽግና ከጥንካሬ ወደ ተሻለው ጥንካሬ እንደሚጓዝም እናምናለን ጅቡቲን በመወከል ንግግር ያደረጉት ኢልያስ ሞሳድ ዋለ ብልጽግና ፓርቲ ጠንካራ ዲሞክራሲያዊ ስርዓትን ለመግንባት እንቅስቃሴዎችን እያደረገ መሆኑን ገልጸው ለዚህም ማሳያ አሁን በኢትዮጵያ ላይ የተጀመረው ብሔራዊ መግባባት አንዱና ትልቁ ማሳያ ስለ መሆኑም አንስተዋል ፕሮስፐሪቲ ፓርቲ ዊ ቪዥን ብልጽግና ፓርቲ ጠንካራ ዲሞክራሲ ለመገንባት እንዲሁም ኢኮኖሚያዊና ማኅበራዊ አንድነትን ለማምጣት እየሰራ እንደሆነ እናውቃለን በተለይ በህዝቦች እኩል ተጠቃሚነትን ለማረጋገጥ የተሻሉ ሥራዎችን እያከናጎነ የሚገኝ ፓርቲ ነው በተለይ በኢትዮጵያ ላይ ዘለቄታዊ መፍትሔን እንዲሰፍን የተጀመረው የብሔራዊ መግባባት እንቅስቃሴ በእኛ ዘንድ የሚደገፍ ነው ይህንን ለመመስረት እየተቋቋመው ኮሚሽን ውጤታማ ሥራ እንደሚሠራም እምነታለን የቱርክን የፍትና የልማት ፓርቲን ወክለው ንግግር ያደረጉት ተወካይም ረጅም ጊዜ የቆየውን የሁለቱ አገራት ግንኙነት በተለያዩ ዘርፎች የሚቀጥል መሆኑን አንስተው ከምንም በላይ የኢትዮጵያ ለዋላዊነት ተከብሮ እንዲቆይ ቱርክ በየትኛው መንገድ እገዛዋ እንደሚቀጥል ተናግረዋል ቱርክና ኢትዮጵያ በአብሮነትና ወንድማማችነት በጋራ የሚሰሩ ህዝቦች ናቸው ይህ ግንኙነታቸውም ረጅም አመታት አስቆጥሯል ለዚህም እንደ ማሳያው በኤፌድሪ ጠቅላይ ሚኒስትር ዶክተር አቢይ አህመድ በ2021 በቱርክ የነበራቸው ጉብኝት ነው በዚህም በኢኮኖሚና በትምህርት እንዲሁም በሌሎች ተግባሮች ላይ በጋራ የምንሰራበትን ውጤታማ ውይይት አድርገናል ቱርክ የኢትዮጵያ ሉዓላዊነት ተከብሮና ጸንቶ እንድቆይ ትፈልጋለች ለዚህም ቱርክ በሁሉም ዘርፎች ከኢትዮጵያ ጋር በጋራ መስራቷን ትቀጥላለች በብልጽግና ፓርቲ የመክፈቻ የመጀመሪያ ጉባኤም ሱዳንን ጨምሮ የፓርቲ ተወካዮች የመልካም ምኞት ሀሳባቸውንም አስቀምጠዋል